ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን፣ የዕለቱ መረጃዎች ዘንላችሁ ቀርበናል። በቅድሚያ ማርስተ ዜና። የኢትዮጵያ እንግሊዝ ቤተክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ዓመት ክብረ በዓልን አስመልክቶ ለማህበረ ምዕመናን ገለጻ ተደረገ። ከውጭ በቪየትናም የሚገኙ ቤተክርስቲያኖች በሞተ ክርስቲያን ዙሪያ ምርመራ እንዲደረግ ጠየቁ። ከመረጃዎቹ ጋር አብሬያችሁም ቆየውን ያማኔ ሊብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ዓመት ክብረ በዓልን አስመልክቶ ለማህበረ ምዕመናን ገለጻ ተደረገ። በአዲስ አበባ ሲኖዶስና በማዕከላዊ ኢትዮጵያ ሲኖዶስ ስር በሸገርና አዲስ አበባ ከተሞች ለሚገኙ ማህበረ ምዕመናን በበዓሉ መርሃ ግብሮች ዙሪያ ገለጻና ውይይት ተካሂደዋል። በመርሃ ግብሩ መሪ ቄሶች፣ የሽማግሌዎች ተወካዮችና የወጣቱ አገልግሎት አስተባባሪዎች ተካፍለዋል። ለበዓሉ አከባበር የሚያግዙ ፖስተሮችና መርሃ ግብሮችን የያዙት መቶችም ተከፋፍለዋል። በዘንድሮ በዓል ለሶስተኛ ዓመት የሚከበረው የመጽሐፍ ቅዱስ ሳምንት በወርሃ ሰኔ በድምቀት ሊከበር የታቀደ ሲሆን በያዝነው ዓመት በልዩ ሁኔታ መጽሐፍ ቅዱስ ወደ አፋን ኦሮሞ ቋንቋ በኦኔሲሞስ ነሲብ የተተረጎመበትን 125ኛ ዓመት ምክንያት በማድረግ በተለያዩ መርሃ ግብሮች ዓመቱን በሙሉ ይከበራል። ከበዓሉም ጋር ተያይዞ በመላው የቤተክርስቲያኒቱ ማህበረ ምዕመናናት ከግንቦት 11 እስከ 25 2016 ዓ.ም ባሉ ሶስት ተከታታይ ውዶች 100,000 መጽሐፍ ቅዱስን የማሰባሰብ ንቅናቄ ይደረጋል። ለዚህም ንቅናቄ በኩላቸውን አስተዋጽኦ እንደሚያደርጉ ተሳታፊዎች ገልጸዋል። መረጃውን ከቤተክርስቲያኒቱ የፌስቡክ ገጽ አገኘ ነው። ክቡር ልጆች የተሰኘውና በልጆች አስተዳደግ ላይ የሚያጠነጥነው መጽሐፍ ለአንባቢያን ቀረበ። በወንድም ብርሃኔ በላቸው የተጻፈው ክቡር ልጆች የተሰኘው መጽሐፍ በክርስቲያናዊ የልጆች አስተዳደግ ላይ የሚያተኩር ሲሆን የልጆች ስነ ልቦናና የስሜት ስበራ ጥገና ላይ ትኩረትን የሚሰጥ ነው። በአማርኛ የተጻፈው ይህ መጽሐፍ በተለያዩ ቋንቋዎች እየተተረጎመ የሚገኝ ሲሆን ሳይንሳዊ ግኝቶችንና ሀገር በቀል እሴቶችን በመጠቀም የበለጠ ስለ ልጆች ጤናማ አስተዳደግ የሚያብራራ ነው። ደራሲው ለዝግጅት ክፍላችን መጽሐፉን በተመለከተ በሰጠው ማብራሪያ የልጆችን አስተዳደግ እንደሚከተለው ያብራራል። እንግዲህ የልጆችን እድገት ስናነሳ አራት እንዲሁም አምስት መሰረታዊ ነገሮችን እናነሳለን። የመጀመሪያው ምንድን ነው? አካላዊ እድገታቸው፣ የአእምሮ እድገታቸው፣ የስሜት ብስለታቸው፣ ማህበራዊ መስተጋብራቸውና መንፈሳዊ ህይወታቸው ምንድን ነው የሚመስለው? በእነዚህ ሲታነጹ ነው አንድ ልጅ ብቁ ዜጋ፣ ፍሬያማ ትውልድ ማፍራት የምንችለው። በዋናነት የሚዳስሰው አንኳር ነጥቡ ምንድን ነው? ልጆች በተለያየ የህይወት ምዕራፍ ውስጥ ሲያልፉ የስሜት ስብራት ይደርስባቸዋል። እነዚህ የስሜት ስብራቶች ምንድን ናቸው የሚለውን ይተነትንና በመጨረሻም ደግሞ መፍትሄውስ ምንድን ነው የስሜት ስብራታቸውን ለመጠገን በራሳቸው የአእምሮ ጤናቸውን ለመገንባት ምንስ መደረግ አለበት የሚለውን አንኳር ነጥብ የሚያነሳ ሆኖ በአራት ምዕራፎች የተከፈለ አዲስ የቤተሰብ መጽሐፍ ነው። በዋናነት የተዘጋጀው ለቤተሰብ ለትዳር ለተዘጋጀ እንግዲህ ያው አንዳንዴ አውቆ መግባትም መልካም ነው። ልጆች ክቡር ስጦታዎች ናቸው፣ ክቡር የእግዚአብሔር ስጦታዎች ናቸውና እነሱን የምናሳድግበትን ጥበብ እነሱን የምናሳድግበትን እውቀት ለመገንባት ወደ ትዳር የሚሄዱም ቢያነቡ መምህራን ሊሆኑ ይችላሉ። ለቤተ ክርስቲያን መሪዎች፣ በተለይም ደግሞ የልጆች ክፍል የሚያስተምሩ መምህራኖች እነሱም የሚጠቀሙበት፣ በተለያየ ደግሞ ማዕከላት ደግሞ ያሉ ኤንጂዎች እና ኢንተርናሽናል ኤንጂዎችም ሎካልም አሉና እነሱም በልጆች ላይ ሲሰሩ የእነሱ ስነ ልቦናቸው ምንድን ነው የሚመስለው፣ ስብራታቸውን እንዴት እንጠግን የሚልና ለባለሙያዎችም የተዘጋጀ መጽሐፍ ነው። ደራሲው ይህን መጽሐፍ በልጆችና ታዳጊዎች ላይ ያተኮረ እንደሆነ በመግለጽ የልጆች ወላጆችና ወደ ትዳር ለመግባት የሚያስቡ ሰዎች ጭምር የተለያዩ ባለድርሻ አካላት እንዲያነቡት መክረዋል። እውነት ለመናገር በጣም ነው ደስ ያለኝ የክቡር ልጆች መጽሐፍ ባገኘው ጊዜ። ምክንያቱም ጻፊውን ራሱ በግሌ በደንብ በትምህርት ቤት በነበረን ቆይታ ለልጆች ካለው ሸክም የተነሳ የነበረውን ስሜት ስለማቀው እንደውም በጣም የሁላችንም ይቃጠል የነበረውን ስራ ነው ሊያበረክትልን የቻለው ማለት ነው። እና በጣም ስለ ክቡር ልጆች መጽሐፍ ሳነብም በግልም ስለማቀው እጅግ በጣም ደስ ብሎኛል። ምክንያቱም በአሁኑ ጊዜ ልጆችን በተመለከተ አስፈላጊ ማቴሪያሎችን በበቂ ሁኔታ እያገኘን አይደለንም እና በጣም አስፈላጊ ስራ የሰራ ሰው ነው ብዬ ነው ማስበው። የሚያስፈልግም ነገር ነው በዚህ ጊዜ በትክክለኛ ጊዜና ሰዓት ያገኘሁት መጽሐፍ ስለሆነ እጅግ በጣም ደስ ብሎኛል። መጋቢት 29 በአይሲ የተመረቀውን ይህን መጽሐፍ ያነበቡት ቀዳሚ አንባቢያን ሀሳባቸውን እንደሚከተለው ተናግረዋል። እንግዲህ ክቡር ልጆች እንደምታዩት ትንሽ መጽሐፍ ነው።
ገጹም ወደ 120 ግድም ነው የሚሆነው ግን ውስጡ ያሉት ነጥቦች እንዳለ በጣም ትልቅ የሆኑና ትልድ ተሻጋሪ የሆኑ ሐሳቦች ናቸው ያሉት። እንደውም ልክ አንብቤ ወዲያው የራሴን ነገሮች መገምገም ጀመርኩ። እንዴት ነው ከኔ ልጆች የሉኝም በርግጥ ግን ከህቶቼ ልጆች ጋር ገዛኔ ስቆጣው እንደዛ ልካል ነበርኩም ወይ ደግሞ እዚህ ጋር ማስተካከል ነበረብኝ ማረም ነበረብኝ ያልኩኝ ራሴን እንድገመግም አድርጎኛልና ይሄንን ያልኩት ወደ መሬት መውረድ የሚችል መጽሐፍ ነው የተነሳውም ከህይወት ልምዶች ስለሆነ አሁን ሌላ ሰው ቢያነበው ወዲያው ወደ ራሱ አምጥቶ ፕራክቲስ ለማድረግ አይቸገርም ለማስተማሪያም የሚሆን ነው ከራስ አልፎ ማለት ነውና ትልቅ የሆነ ትልድ ተሻጋሪ ትልቅ ነጥብ ያለው ራስን መገምገም የምትችልበት መጽሐፍ ነው። መጽሐፉ በተለያዩ የመጽሐፍት መደብሮች ላይ ለንባብ ቀርቦ ይገኛል። ተመልካቾቻችን መረጃዎቻችን እንደቀጠሉናቸው አሁን ደግሞ ከውጭ አግራቱ ዳግኝናቸው መረጃዎችን እናልፋለን። በቪየትናም የሚገኙ ቤተክርስቲያኖች በሞተ ክርስቲያን ዙሪያ ምርመራ እንዲደረግ ጠየቁ። በቪየትናም የኢቫንጀሊካል ቸርች ኦፍ ክራይስት ኦፍ ዘ ዌስተርን ሃይላንድስ ECCWH አባል የሆነው የበምቢያ በፈረንጆቹ መጋቢት 8 አንገቱ በዛፍ ላይ ተንጠልጥሎ ሪሳው መገኘቱ ተገልጿል። ፖሊሶች በበኩላቸው ቀደም ብለው ወሰዱበትን ስልክ ለመመለስ ወደ ቤቱ የመጡ የነበረ ሲሆን በማለዳም እንዲያገኛቸው አዘውት ነበር። እናም የቀጠሩ ሰዓት ሲደርስ ፖሊሶቹ ግማሽ ኪሎ ሜትር ርቀት ወዳለው ቦታ እንደሄድና በዚያ እንደሚገናኙ አሳውቁታል። ፖሊሶቹ ወደ ቀጠሩት ቦታ ከሄደ በኋላም አልተመለሰም። ጉዳዩ ያሳሰባቸው ቤተሰቦቹ ፈልገውት ሲወጡ ከሰዓታት ፍለጋ በኋላ አንገቱ ላይ በታ ሰረው ገመድ ሬሳው በዛፍ ላይ ተንጠልጥሎ አገኙታል። ከዚህ ቀደም ደሮፓያን አቆጣጣር በ2023 ነሐሴ ላይ ፖሊሶች በምቢያን በከባድ ሁኔታ የተደበደቡት ሲሆን የአካባቢውን ነዋሪዎች በማሰባሰብም በሰው ፊት አዋርደውት ነበር። ተከሱበት የነበረውም ክስ ታላቁን የሀገሪቱን አንድነት ለመደምሰስ ሞክሯል የሚል ነበር። በቪየትናም አወዛጋቢ ሐሳቦች ላይ ሐሳብ መስጠት ብቻ በዚህ ወንጀል ሊያስከስስ ይችላል። በፈረንጆቹ ሚያዝያ 2023 የቤተክርስቲያኒቱ መጋቢ ክረክ ቢያ የታሰረ ሲሆን በዚህ ዓመት መጋቢት ወር ፍርድ ቤት እስከሚቀርብ ድረስ ለአንድ ዓመት ምርመራ ሲደረግበት ቆይቷል። መጋቢውም የተከሰሰበት ክስ የሀገሪቱን ታላቅ አንድነት ለመደምሰስ ሞክሯል የሚል ነበር። ከዛም ባለፈ አሳማኝ ባልሆኑ ማስረጃዎች የ13 ዓመት እስራትና የ5 ዓመት የቤት ውስጥ እስራት ተፈርዶበታል። እናም ይህ ክስተት ነው በኢሲሲደብሊው ስር የሚገኙ 31 ቤተክርስቲያኖች በጋራ የበምቢያ ግድያ እንዲጣራ ፊርማ እንዲያሰባስቡ ያደረጋቸው። የፊርማውም ዓላማ ከበምቢያ ግድያ በተጨማሪ መጋቢው ላይ የተፈረደበት ፍርድ በድጋሚ እንዲጤን የሚጠይቅ ነው። እንደዚህ አይነት እንቅስቃሴ በቪየትናም ያልተለመደና ቁርጠኝነት የተሞላው ነው። ምክንያቱም ፊርማውን የሚፈርሙ ታማኞች ሙሉ ስማቸውንና የሚኖሩበትን አድራሻ በፊርማው ላይ አስፍረዋል። ፊርማውን ያዘጋጀው ግለሰብም ስሙን፣ የመኖሪያ አድራሻውን፣ ስልክ ቁጥሩንና የኢሜል አድራሻውን አስፍረዋል። ECCWH ኢዴ ከተሰኘው በዳክላክ አውራጃ ከሚገኙ የአናሳ ብሔሮች ቤተክርስቲያናት ህብረት ውጪ የሆነ ህብረት ነው። እናም እንደ ECCWH የሆኑ የቤተክርስቲያን ህብረቶች መንግስት ፈቃድ ከሰጣቸው ህብረቶች ውጪ በመሆናቸው ከፍተኛ የሆነ ተጽዕኖ ማስተናገዳቸው አልቀረም። የቪየትናም ህገ መንግስት የሃይማኖት ነጻነትን ቢያከብርም እነዚህ ህብረቶች ብዙም ተጠቃሚ አይደሉም። እናም ያደረጉት ነገር ትልቅ ድፍረትን ይጠይቃል። ምክንያቱም በቪየትናም በዓለም አቀፍ ህጎች ሆነ በአገር ውስጥ ህጎች የተጠበቁ የሰብአዊ መብቶችን መጣስን የተመለከተ አቤቱታ ማቅረብ በወንጀል ለመከሰስ ይዳርጋል። እነዚህ ቤተክርስቲያኖች ህጋዊ ለመሆን ከመንግስት ፈቃድ ማግኘት እንዳለባቸው የሚነገራቸው ሲሆን፣ ነገር ግን ፈቃድ ለማውጣት በሚሞክሩበት ጊዜ ይከለከላሉ። በዚህም አማካኝነት ከማስፈራሪያ ጀምሮ እስከ ጭካኔ የተሞላበት ጉዳት ለማስተናገድ ይገደዳሉ። መረጃውን ከሞርኒንግ ስታር ኒውስ አገኘ ነው። የዩናይትድ ኪንግደም መንግስት የስርዓተ ጾታ ትምህርትን ህጻናት እንዳይማሩ ለማድረግ እያደረገ ያለው ጥረት በቂ አይደለም መባሉ ተገለጸ። የክርስቲያን ፋሚሊ ትረስት አዲሱን የመንግስት የፍቅር ግንኙነት የስርዓተ ጾታ እንዲሁም የጤና ትምህርቶችን በተመለከተ የወጣውን መመሪያ ተቀብሎታል። በባለፈው ሐሙስ የወጣው መመሪያ ትምህርት ቤቶች ህጻናትን ስለ ጾታዊ ማንነት እንዳያስተምሩ የሚያሳውቅ ነው። በመመሪያው መሰረት ልጆች የስርዓተ ጾታ ትምህርቶችን ከ9 ዓመታቸው በፊት እንዲሁም ስለ እርግዝና መከላከልና ስለ ውርጃ ከ13 ዓመታቸው በፊት አይማሩም። ፒተር ዊሊያም የተሰኘ የፋሚሊ ኤዱኬሽን ትረስት ዳይሬክተር አዳዲሶቹን መመሪያዎች ቢቀበላቸውም ነገር ግን የበለጠ ጥብቅ ሊሆኑ ይገባቸው ነበር በማለት ተናግሯል። ትምህርቶቹ ከ15 ዓመት በታች ለሆኑ ልጆች ባይሰጡ ይሻል ነበር ያሉ ፒተር መመሪያው እንደተሻለ አማራጭ በመቅረቡ በትምህርት ስርዓት ውስጥ የሚገኙ ግዴለሽ ተዋንያን ላይጠቀሙት ይችላሉ የሚል ስጋትም አለው። የዩናይትድ ኪንግደም የትምህርት ስርዓት ላይ ለውጥ እንዲኖር የተደረገው ልጆች ያለ እድሜያቸው ማወቅ የሌለባቸውን ነገር እያወቁ ነው የሚለው ሀሳብ በስፋት ከተንሸራሸረ በኋላ ነበረ። የትምህርት ስነ ስርዓቱ ልጆች ጾታቸውን እንዲቀይሩ ማበረታታት የለበትም የተባለ ሲሆን የጾታን ጉዳይ በተፈጥሯዊ መንገድ ብቻ እንዲረዱት መደረጉም አስፈላጊ ነው ተብሎለታል። መረጃውን ከፕሪሚየር ክርስቲያን ኒውስ አገኘ ነው።
ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በቻይና ታዋቂ የሆነ ዳንስ ለብዙ ሴቶች ልጆች ጤና እክል ምክንያት እንደሆነ ተገለጸ። በቻይና የባህላዊ ጭፈራው ዶሃላ መጎንበስ መሰረት የሚባል እንቅስቃሴ ነው። ነገር ግን እድሜያቸው እስከ 5 በሚደርሱ ሴቶች ልጆች ላይ የጀርባ አጥንት ጉዳት በማድረስ ጉዳቱ ከፍተኛ ሆኗል። በዚህም የውዝዋዜ አካል ምክንያት በሺዎች የሚቆጠሩ ሴት ህጻናት እድሜ ልካቸውን ሰውነታቸውን ማዘዝ እንዳይችሉ ሆኗል። አብዛኞቹ የቻይና ወላጆች ልጆቻቸውን ውዝዋዜ እንዲማሩ ሲልኩ የልጆቻቸውን ፍላጎት ለማሟላትና ጤናቸውን ጨምሮ የአካል ብቃታቸውን ለማጎልበት አስቦ ቢሆንም በዚህ ውዝዋዜ ውስጥ የሚገኝ አንድ የውዝዋዜው አካል የልጆችን ህይወት አደጋ ላይ የሚጥል ሆኖ ተገኝቷል። በቻይና ኦርቶፔዲክ አሶሲሽን የወጣው መረጃ እንደሚያሳየው ከፈረንጆቹ 1992 እስከ 2002 ድረስ ለጀርባ አጥንት መጎዳት ምክንያት ከሆኑ ምክንያቶች መካከል ባህላዊ ውዝዋዜ 4% የሚይዝ ሲሆን ከ2015 እስከ 2019 ድረስ ግን የአደጋው መጠን 33% ላይ ደርሷል። ሌሎች ሪፖርቶች እንደሚያሳዩት ከሆነ ከፈረንጆቹ 2005 ጀምሮ ከ1000 በላይ የሚሆኑ ህጻናት የባህላዊ ውዝዋዜ ልምምድ በሚያደርጉበት ጊዜ ፓራላይዝድ ሆነው ቀርተዋል። የውዝዋዜ አሰልጣኞች ልጆችን በሚያሰለጥኑበት ጊዜ በልጆች የታችኛው የወገብ ክፍል ላይ ምንም አይነት ውጫዊ ግፊት እንዲያሳድሩ አይመከርም የሚሉት የቤጂንግ ዳንስ አካዳሚ አሰልጣኝ ዶንግ ዲያር ወደኋላ መጎንበስን ጨምሮ ሌሎች የውዝዋዜ ልምምዶች ለጀማሪዎች አይመከሩም፣ እናም አሰልጣኞች ይህን ሊያውቁት ይገባል ብለዋል። መረጃውን ከኦዲቲ ሴንትራል አገኘ ነው። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግነው ያማኒ ሊብሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና አስተያየት ካላችሁ እስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልእክት ልትልኩልን አሊያም ልትደውሉልን ትችላላችሁ። ከቀሪው የቴሌቪዥን ፕሮግራሞች ጋር መልካም ቆይታ ነው።